ተማሪዎች እንዴት ናችሁ? እንግዲህ ይህንን ምስል እስቲ በደንብ እንመልከተው። ምን ይድ ነው የሚያሳየን? ሁለት መስመሮች እንደዚህ ኤክስ በመሰለ ሁኔታ እንደተላለፉ ነው። እና የተለያዩ አንግሎች በእነዚህ መስመሮች ተሰርተዋል አይደለ? የመጀመሪያው መስመራችን መስመር ኤቢ ወይም ላይን ኤቢ ይባላል። ሁለተኛው መስመራችን ደግሞ ላይን ሲዲ ይባላል። ያው በዚህ ሁኔታ የተሰየሙት ኤ የሚባል ነጥብ እና ቢ የሚባል ነጥብ እዚህ መስመር ላይ ስለሚገኙ ይሄ መስመር ላይን ኤቢ ተባለ። በተመሳሳይ ሁኔታ ደግሞ ይሄ መስመር ላይን ሲዲ ተባለ። ምክንያቱም ሲ የሚባል ነጥብ እና ዲ የሚባል ነጥብ እዚህ መስመር ላይ ስለሚገኙ ማለት ነው። በነገራችን ላይ መስመር ወይም በእንግሊዝኛ በጂኦሜትሪ በተለይ ላይን ስንል ላይን ማለት መስመር እያልኩት የሚጠራው ቃል በእንግሊዝኛ ላይን ይባላል። ይህ በሁለቱም በኩል በዚህም በዚህም እየቀጠለ የሚሄድ መስመር ነው። ማለትም ጨረር ከአንድ ቦታ ተነስቶ ወደ ሌላ ይሄዳል ብለን ነበረ። እነዚህ ግን በሁለቱም በኩል እየሄዱ ከዚህ ወረቀት ወይም ከዚህ ስክሪን በላይ አእምሯችን ከሚያስበው በላይ እየሄዱ መሆናቸውን የሚገልጽ ምልክት ነው። ማ ይሄ ቀስት የመሰለ ምልክት እና አሁን እነዚህ ላይን ኤ ቢ እና ላይን ሲዲ የተባሉት መስመሮች በዚህ ሁኔታ ተቆራርጠዋል ወይም ደግሞ ተላልፈዋል ማለት ትችላለሁ። እና አራት አንግሎች በዚህ ሁኔታ ተሰርተዋል። የመጀመሪያው አንግል እንግዲህ አንግል ይህንን የተገናኙበትን ነጥብ ለምሳሌ ኢ ብለን ብንጠራው አንግል ሲኢቢ ሲኢቢ እንግዲህ ይሄኛው አንግል ማለት ነው። ይሄኛው አንግል እና ልክ ከፊት ለፊቱ ያለው ይሄኛው አንግል ማለትም አንግል ኤ ኢ ዲ እዚህ ጋር ጽፈዋለው። አንግል ያንሳል ማለት ሳይሆን አንግል ኤ ኢ ዲ እኩል ናቸው። ስለዚህ ይሄ እዚህ ላይም እንደዚህ አይነት መስመር አደርግበታለሁ። ይህ ምንድን ነው የሚያሳየኝ? ይሄ አንግል ማለትም ይሄ አንግል ማለቴ ነው ከነዚህ ሁለት ጨረሮች ያው መነሻቸው አንድ ነጥብ ስለሆነ ከነዚህ ሁለት ጨረሮች መሀል ያለው ቦታ እና ከነዚህ ሁለት ጨረሮች መሀል ያለው ቦታ ስለዚህ እነዚህ ሁለቱ አንግሎች እኩል ናቸው። አንግል ሲኢቢ ሲኢቢ እና አንግል ኤኢዲ ኤኢዲ እኩል ናቸው። በተመሳሳይ መልኩ ደግሞ አንግል ኤኢሲ ኤኢሲ የምንለው ይሄኛው አንግል ነው። ኤኢሲ እና አንግል ቢኢዲ ወይም ዲኢቢ ልንለው እንችላለን። ዲኢቢ ልበለው። ዲኢቢ አንግል ዲኢቢ እነሱም እኩል ናቸው። እዚህ ጋር እኩል ማለት የነበረ ሲቀነስ ማድረግ ምን ማለት ነው? ምን ማለት እንደሆነ አልገባኝም። እኩል ናቸው። ስለዚህ የቶቹ ናቸው እኩሎቹ? ይሄና ይሄ። ማንኛውም ጊዜ ሁለት መስመሮች በእንደዚህ ሁኔታ ሲተላለፉ ይሄና ይሄ እና ይሄና ይሄ እኩል መሆናቸውን እንዳትረሱ። እና እዚህ ጋር አንድ መስመር እዚህ ጋር አንድ መስመር ያደረኩት እኩልነታቸውን ለማሳየት ነው። እዚህ ጋር ሁለት እዚህ ጋርም ሁለት ያደረኩት ደግሞ እኩልነታቸውን ለማሳየት ነው። ስለዚህ ይሄ ሀሳብ ለሁሌም የምንጠቀምበት ሀሳብ ስለሆነ እንዳትረሱ። ተቃራኒ የሆኑ አንግሎች እነዛን ይሄና ይሄ ወይም ደግሞ ይሄና ይሄ እኩል መሆናቸውን እንዳትረሱ። ሌላ ደግሞ መገንዘብ ያለብን ነገር ምንድን ነው? ይሄና ይሄ ወይም ደግሞ ይሄ ቀዩና ይሄ ሰማያዊው አንድ ላይ ቢደመሩ 180 ዲግሪ ይሰጡናል። ለምንድን ነው 180 የሚሰጡን? ይሄ የዚህ አንግል ይሄ የዚህ መስመር 180 ዲግሪ ነው ያለው ብለን ተባብለን አልነበረ? ስለዚህ ሁለቱ አንግሎች አንድ ላይ ቢደመሩ የዚህ መስመር አንግል ወይም 180 ይሆናሉ ማለት ነው። ስለዚህ ይሄንን ለማሳየት ወይም በሌላ ቀለም በወይን ጸጅ ላድርገው ይሁን
ሞላ ቢደመር ይሄ እስከዚህ ድረስ ቢደመር 180 ዲግሪ ነው የሚመጣው። ስለዚህ አሁን ሁለት ነገር ተማረን። ይህ አንግል እና ይህ አንግል እኩል ናቸው። ከዛም ደግሞ ይህ አንግል እና ይህ አንግል እኩል ናቸው። ከዛ እነዚህ አንግሎች ሲደመሩ የቀዩና ሰማያዊ ማለት ነው ሲደመሩ 180 ይሆናሉ። በዚህም በኩል ይሄና ይሄ አንድ ላይ ሲደመሩ 180 ይሆናሉ። ይሄና ይሄ አንድ ላይ ሲደመሩ 180 ይሆናሉ። ስለዚህ አንድ አይነት ያልሆኑት አንግሎች ሲደመሩ 180 ዲግሪ ይሆናሉ ማለት ነው። በነገራችን ላይ ሌላ መረሳት የሌለበት ነገር የዚህ ሁሉ አንግል ክብ ይሰራና 360 ዲግሪ ይፈጥራል ማለት ነው። እሱም ባታስታውሱትም ችግር የለም። ያው ይሄኛው 180 ከሆነ ይሄኛው 180 ይሆንና አንድ ላይ እነዚህ አንግሎች በጠቅላላ ድምራቸው የዚህ አንግል ሲደመር የዚህ አንግል ሲደመር የዚህ አንግል ሲደመር የዚህ አንግል አንድ ላይ 360 ይሆናል ማለት ነው። አሁን ከዚህ ተነስተን ብዙ ጥያቄዎችን መስራት ስለምንችል እንዲገባን ያስፈልጋል ማለት ነው።